Salam, እንዴት ናችሁ ውድ የዩቲዩብ ቻናል ተከታታዮች ባለፈው ጊዜ ቪዲዮ ለቀቀላችሁ ነበር ብዙዎቻችሁ ፖዚቲቭ የሆነ ኮሜንት ሰጣችሁኛል በጣም አሪፍ ነው ቀጥል ያላችሁኛላችሁ እንዲሁም ደግሞ ጥያቄ ጠየቃችሁልኝ የላካችሁልኝ ሰዎች አላችሁ በጣም አሪፍ ነው በተለይ ደግሞ ለጀማሪዎች እንዲሁም ደግሞ ካሜራ ኖሮን ደግሞ ማንሳት የተቸገርናለን ያላችሁኛላችሁ ብዙዎቻችሁ ብዙ አይነት ኮሜንት ልካችሁልኛል ፔጅህ ላይ ተደጋግሞ የተጠየቀ ጥያቄ ነው ፔጅህ ላይ ኢንስታግራም እና ፌስቡክ ፔጅህ ላይ የተራራ ፎቶ አንስተሃል እሱን በቪዲዮ ላክልን ያላችሁኝ በቪዲዮ አፕሎድ አድርግልን እንዴት እንዳነሳው እሱን ብታሳየን ያላችሁኝ ሰዎች አላችሁ እንግዲህ ዛሬ ኦብጀክታችን አድርገን እንጠቀማቸው ክላይንቶች አሉኝ የመረጡትን ቦታ ወደ እንደዚህ አይነት ቦታ እንድንሄድ ተራራማ ቦታ ነው የነሱን ፍላጎት ስለዚህ ዛሬ ወደዛ እንሄዳለን ምርጥ ፎቶዎች እንዴት ላይቲንግ እንዴት ስፖታችንን መጠቀም አለብን ካሜራችን ሴቲንጉ እንዴት ነው መሆን ያለበት የሚለውን እያንዳንዱ ነገር ዲቴል አሳያችኋለሁ እንግዲህ ተመልካቾቼ ሰብስክራይብ ማድረግ ሼር ማድረግ አትርሱ ኢንስታግራም ላይ ግቡና አቤኔዘር ኤም መርብላችሁ የብዙ ያነሷቸው ፎቶዎች አሉ እነሱን ላይክ አድርጉ ፎሎ አድርጉ እንዲሁም ፍቅር ፎቶግራፊ ብላችሁ ደግሞ ብትገቡ ኢንስታግራም ላይ እዛ ላይ ደግሞ ሞር ዌዲንግ ፎቶግራፊዎችን እዛ ላይ ፖስት አደርጋለሁ ላይክ ማድረግ ፎሎ ማድረግ ሼር ማድረግ አትርሱ ዩቲዩብ ቻናሌ ላይ ደግሞ ገብታችሁ ፍቅር ፎቶግራፊ ብላችሁ ቼክ ብታደርጉ እዛ ላይ በጣም አሪፍ ቪዲዮዎችን አፕሎድ አድርግላችኋለሁ ቼክ አውት አድርጉ እንደገና ሰብስክራይብ ማድረጋችሁንም አትርሱ ዛሬ እንግዲህ ወደዚህ አይነት ቦታ እንሄዳለን እንዴት አሪፍ ፎቶ ማንሳት እንችላለን ሲምፕሊ በሁለት ስፖት ነው የምንጠቀመው እንዴት አሪፍ ላይት አሪፍ ከለር ኮምቢኔሽን ያለው አሪፍ ፎቶ ማግኘት እንችላለን የሚለውን አሳያችኋለሁ ተከታተሉኝ አብራችሁ ነው